ድብቁ የአብይና ኢሳያስ ሚስጥራዊ ስምምነት አፈት ልኮ ወጣ። የእነሱ ነገር መቼም ዛሬም ድረስ የጀማሪ ትዳር ነው የሚመስሉ። አንቺም ልጅ እኔም ልጅ ተጋቡ ይሉናል፣ የተሰቀለውን ማን ያወርድልናል እያሉ እንደ ተጋቡ ሕፃናት ባልና ሚስት ሲላቸው ዝም ይባባሉና በቃ ተኮራርፈዋል ሲባሉ ደግሞ እየተሳሳቁ ከተፍ ይላሉ። አሁን ከሰሞኑ አብይ ኖቤል የተሸለሙ ጊዜ ኢሳያስ አኩርፈዋል፣ ሰይጣን በመሃላቸው ገብቷል ሲባል ተከረመ ተከረመና ይሄው ትላንት በስቲያ ኢሶዬ መሃል ቦሌ ላይ በማይስቅ ፊታቸው እየሳቁ ድንገት ከተፍ ብለው የሰይጣኑን ሁሉ አፍ አስዘጉት። ለዛሬ ገርሞን የምንነግራችሁ ይህን አይደለም። ይልቁንስ አንድ ጉድ ከግል ማህደራቸው አፈትልኳል። አፈትላኪው የእኛው አቢቹ ከኢሱ ጭሱ ጋር የገቡት የሚስጥር ስምምነት ነው። ምን ተስማሙ? ምን ተማማሉ? የሁለቱ መሪዎች ስምምነት እስካሁን ድረስ ግልጽ ሳይሆን የከረመ የህዝብ ጥያቄ ሆኖ መላ አገሩን እያነጋገረ ይገኛል። አነጋጋሪ ያደረገው ደግሞ የኢትዮጵያ መንግስት ይህን ስምምነት ይፋ ሳያደርግ በኤርትራ መንግስት ባለስልጣናት በኩል በማህበራዊ ሚዲያ የስምምነቱ ጉዳይ ድንገት ይፋ መውጣቱ ነው። መረጃው ይፋ ከተደረገ በኋላ ብዙ ውዝግቦችን አስነስቷል። የውዝግቡ መንስኤ ደግሞ ግማሹ ኤርትራን ብቻ ተጠቃሚ ያደርጋል ሲል፣ ግማሹ ደግሞ ኢትዮጵያን ብቻ ተጠቃሚ ያደርጋል የሚል ሐሳብ መነሳቱ ነው። ይህ ብቻ አይደለም። ሁለቱ መሪዎች ከተስማሙ ለምን እስካሁን ድረስ በህዝብ ተወካዮች ምክር ቤት ሊጸድቅ አልቻለም የሚለው ደግሞ ሌላው ጥያቄ ነው። ይሁን እንጂ የአብይንና የኢሳያስን ስምምነት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ እና የአፍሪካ ህብረት ዋና ጸሐፊ ሙሳ ፋቂ መህመት በተገኙበት መፈረሙ ታውቋል። ይህ መሆኑ ደግሞ ከጀርባው ምን ቢኖር ነው? ሁለቱ የዓለምና የአፍሪካ ታላላቅ መሪዎች የፈረሙበትን ጉዳይ በፓርላማ ጸድቆ ስምምነቱ ተግባራዊ ሆኖ የሁለቱ ሀገሮችን የጋራ ችግር ሊፈታ ያልቻለው እየተባለ ይገኛል። ለማንኛውም በዛሬ ፕሮግራማችን በኤርትራ ትልቅ ባለስልጣን በኩል ይፋ ስለተደረገው የሁለቱ መሪዎች ድብቅ ስምምነት ምን እንደሚመስል እንነግራችኋለን። አብራችሁን ቆዩ። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት በፌስቡክ ገጹ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ የኢትዮጵያና የኤርትራ ግንኙነትን ማጠናከር በሚቻልበት መንገድ ላይ ያተኮረ ውይይት እንደሚያካሂዱ አስታውቋል። ከአቶ ኢሳያስ ጋር የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህና አማካሪያቸው የማነ ገብረአብ መጓዛቸውን የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል። አቶ የማነ እንደጻፉት ውይይታቸው ከዋና ዋና የሁለትዮሽ ግንኙነቶች በተጨማሪ በአካባቢያዊ ጉዳዮች ላይም ያተኩራል። አቶ ኢሳያስ አዲስ አበባ ሲገቡ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል አድርገውላቸዋል። በፌስቡክ ገጻቸውም የሰላም ጓዴ ያሏቸውን ፕሬዝዳንት ኢሳያስ አፈወርቂንና የልዑካን ቡድናቸውን ሁለተኛ ቤታቸው ወደ ሆነችው ኢትዮጵያ እንኳን በደህና መጡ ብለዋቸዋል። የአሁኑ የኢሳያስ የኢትዮጵያ ጉብኝት ጠቅላይ ሚኒስትር አብይ የኖቤል የሰላም ሽልማት ከተቀበሉ ወዲህ የመጀመሪያው ነው። ሁለቱ መሪዎች ከአንድ ዓመት በፊት አስመራ ውስጥ ለመጀመሪያ ጊዜ ከተገናኙ በኋላ ኤምባሲዎቻቸውን ከፍተዋል፣ በረራ እንዲቀጥል አድርገዋል፣ በአካባቢው ሀገራትም ተከታታይ ስብሰባዎችን አካሂደዋል። ሆኖም መጀመሪያ ላይ የነበረው ይህ ስሜት እየተቀዛቀዘ በመሄዱ የሁለቱም ሀገራት ዜጎች ትርጉም ያለው ለውጥ እንዲመጣ እየጠየቁ ነው። በሰላም ስምምነቱ ማግስት ለጥቂት ወራት ተከፍተው የነበሩ የድንበር መተላለፊያዎችም ተመልሰው መዘጋታቸው ማነጋገሩ ቀጥሏል። ጠቅላይ ሚኒስትር አብይ የኖቤል የሰላም ሽልማት በተቀበሉበት በኦስሎ ስነ ስርዓት ላይ የኖርዌይ የኖቤል ኮሚቴ ሊቀመንበር የሰላም ሂደቱ ባለበት የቆመ እንደሚመስል ጠቁመው የኖቤል ሽልማቱ ሁለቱ ወገኖች የሰላም ውሎቹን እንዲተገብሩ ሊያነቃቃ ይችላል የሚል ግምት ተሰጥቶ ነበር። የኤርትራው ፕሬዝዳንት አዲስ አበባ ከገቡ በኋላ በርካታ ቦታዎችን ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን ጎብኝቷል። ለአብነት የሚኒሊክ ቤተ መንግስት ወይም የአንድነት ፓርክን ጎብኝቷል። ከዚህ በተጨማሪም በእንጦጦ አካባቢ የሸገር ማስዋብ አካል በመሆን እየተካሄዱ ያሉ የመንገድና ሌሎች የመሰረተ ልማት ፕሮጀክቶችን ከልዑካን ቡድናቸው ጋር በመሆን መጎብኘታቸውን የኢዜአ ዘገባ ነግሮናል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ወጣ ብለውም ወደ ናዝሬት ጎራ ብለው የአዳማ ኢንዱስትሪ ፓርክንና ገልማ አባ ገዳን ጎብኝተዋል። አዳማ ናዝሬት ሲገቡም የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳና ሌሎች የክልሉ ከፍተኛ አመራሮች ለመሪዎቹ አቀባበል አድርገዋል።
የአዳማ ህዝብ ለመሪዎቹ ደማቅ አቀባበል ከማድረግም ባሻገር በኦሮሞ ህዝብ ባህልና እሴት መሰረት የፈረስ ስጦታ እንደተበረከተላቸው ከኦቢኤን ያገኘነው መረጃ ያመለክታል። የአዳማውን ጉብኝት ከጨረሱ በኋላ ደግሞ ወደ ሸገር ተመልሰው 6 ኪሎ አካባቢ በተለምዶ ሐምሌ 19 በሚባለው ሰፈር ለኤርትራ ኤምባሲ ቦታ ከኢትዮጵያ መንግስት ተበርክቶ ክብሩ ፕሬዝዳንት ኢሳያስ አፈወርቂ ለኤምባሲ መስሪያ መሰረተ ድንጋይ አስቀምጧል። የሁለቱም መሪዎች በሽርሽርና በተዝናኖት የተሞላው ዲፕሎማሲያዊ ሂደት እስካሁን ይህን ይመስላል። አሁን ወደ ዋናው ጉዳይ እንግባ። መሪዎቹ በምን ጉዳይ ተስማሙ? የሁለቱ ሀገሮች ስምምነት የተካሄደው አስመራ፣ ምጽዋ፣ አዲስ አበባ፣ ሐዋሳ፣ ባህር ዳር አይደለም። እነዚህ ከተሞች የሁለቱ ሀገራት መዝናኛ እንጂ ውል መፈራረሚያ አይደሉም። በእነዚህ ትልልቅ ከተሞች ካልሆነ የት ሊሆን ይችላል ብላችሁ ታስቡ ይሆናል። አብይና ኢሱ ስምምነታቸውን የተፈራረሙት በኢትዮጵያ ወይም በኤርትራ ሳይሆን በሳውዲ አረቢያ ከተማ ጅዳ ነው። በነገራችን ላይ በአስመራና በአዲስ አበባ ከተማም አነስተኛ የሆኑ ውሎችን ተፈራርመው እንደነበር መግለጽ እንፈልጋለን። ነገር ግን የተባበሩት መንግስታትና የአፍሪካ ህብረት እጁን ያስገባበትና ተቀባይነት ያለው የጅዳ ውል መሆኑ ሊሰመርበት ይገባል። ውሉ ወይም ስምምነቱ ደግሞ የጅዳ ውል ወይም የጅዳ ስምምነት የሚል መጠሪያ ተሰጥቶታል። በውስጡም 7 አንቀጾች አሉት። እነዚህ ሁለት ሀገራት ብዙ ስምምነቶችን ተፈራርመው ገዢ ሆኖ የቀረበው ግን በሳውዲ አረቢያ ሪያድ የተደረሰው የሰላም ስምምነት ነው። ምንም እንኳን በኢትዮጵያ ፓርላማ የጸደቀ ባይሆንም የተባበሩት መንግስታት ድርጅትንና የአፍሪካ ህብረትን እማኝ አድርጎ በመፈረሙ በዓለም አቀፉ ማህበረሰብ ያለው ቅቡልነት በወቅቱ ተከታትለው የወጡ በነበሩ መግለጫዎች ተደግፏል። የአንቶኒዮ ጉተሬዝ የኢትዮጵያና የኤርትራ የጅዳ ውል ኤርትራንና ጅቡቲን ለማስታረቅ መሰረት ይሆናል ማለታቸውም ሁነቱን ያስረግጠዋል። ይህ ውል የተፈረመባት ከተማና ሀገር እንዲሁም አደራዳሪዎቹ ለምን እንደተመረጡ እስካሁን በሁለቱም ወገን ያብራራ የለም። የጅዳ ውል ምን ይላል? የጅዳውን ውል በተመለከተ በኢትዮጵያ በኩል ለመደባበቅ ቢሞከርም ኤርትራዎቹ ሰነዱን ይፋ አድርገውታል። በዚያው ሰሞን አንድ የኤርትራ ባለስልጣን በትዊተራቸው ላይ ለጥፈውታል። የጅዳው ስምምነት 7 አንቀጾች አሉት። የመጀመሪያው አንቀጽ የጦርነት ጊዜ ማብቃቱንና የሰላም የትብብር ዘመን መጀመሩን ይገልጻል። ሁለተኛው ደግሞ ሀገራት በፖለቲካ፣ በሰላም፣ በመከላከያ፣ በኢኮኖሚ፣ በባህል ወዘተ በቅንጅት እንደሚሰሩ ይገልጽና የጋራ የኢንቨስትመንት ፕሮጀክቶችና የኢኮኖሚ ዞኖችን እንደሚመሰርቱ የሚያትተውን አንቀጽ 3ን ያስከትላል። አራተኛው አንቀጽ አወዛጋቢውን የድንበር ኮሚሽን ውሳኔ እንደሚያስፈጽሙ ይደነግጋል። አምስተኛው ሁለቱ ሀገሮች ቀጠናዊና ዓለም አቀፋዊ በሆነ የሰላም የደህንነትና የጸጥታ ትብብሮች ላይ በጋራ እንደሚሰሩ ያብራራል። ህገወጥ የሰዎች ዝውውርንና ሽብርተኝነትን በጋራ እንደሚከላከሉና እንደሚዋጉ ስድስተኛው አንቀጽ ያትታል። የመጨረሻው ደግሞ ይህን ስምምነት ለማስፈጸም የጋራ አብይ ኮሚቴና ንዑስ እንደሚያዋቅሩ አስቀምጧል። ስምምነቱ አንቶኒዮ ጉተሬዝና ሙሳ ፋቂ መህመት በተገኙበት የተፈረመ ይሁን እንጂ በጉዳዩ ላይ ማብራሪያ የሰጠ አንድም ከኢትዮጵያ ባለስልጣን እስካሁን የለም። ለምሳሌ በአንቀጽ 4 የተቀመጠውና የድንበር ኮሚሽኑን ውሳኔ እንተገብራለን የሚለው ስምምነት አፈጻጸሙ እንዴት ነው የሚሆነው? የህዝቡ ሚና ምንድነው የሚሆነው የሚለው ጉዳይ ግልጽ አይደለም። እንደሚታወቀው ኤርትራ የመንግስታቱ ድርጅትን ሰላም አስከባሪ ሰራዊት ካባረረች በኋላ የድንበር ኮሚሽኑ አዲስ አበባ፣ አዲግራትና አስመራ የነበረውን ቢሮውን ዘግቶ ወጥቷል። ኮሚሽኑ የወረቀት ስራውን ጨርሶ ገና ወደ ማካለል ስራ ሳይገባ ነው በኤርትራ የተባረረው። እና አሁን ኮሚሽኑ እንደገና ይዋቀራል ማለት ነው? ይህን ኮሚሽን ለማዋቀርስ ወጪው በማን ይሸፈናል? ግጭት ላለመዳረጉስ ምን ዋስትና አለ? እነዚህን ነገሮች ሁሉ የሚያስጠረጥር ነው የስምምነቱ አለመብራራት። ሌላው ትኩረት የሚስበው አንቀጽ 7ኛው ነው። እንደሚታወቀው ኢትዮጵያና ኤርትራ የ1990ውን ጦርነት ከማካሄዳቸው በፊት ተመሳሳይ የጋራ ኮሚቴዎችን አዋቅረው ነበር፣ ግን መደማመጥ ባለመቻላቸው ወደ ጦርነት ገብተዋል። ይህ የጅዳ ውል የአልጀርሱን ስምምነት ተከትሎ የመጣ ነው። በሰነዱ የሰፈረው አንቀጽ 4 በ1993 ዓ.ም በአልጄሪያ ከተፈረመው ጋር የተመጋገበ ይመስላል። ይህ አንቀጽ ሁለቱ ሀገራት የድንበር ኮሚሽኑ ውሳኔ በአልጀርሱ ስምምነት ምክንያት የተቋቋመ ነው። በዚያ ስምምነት መሰረት ይህንን ጨምሮ 3 ኮሚሽኖች ተቋቁመዋል።
የተለያዩ ውሳኔዎችንም ወስነዋል። የጅዳው ስምምነት ግን ያተኮረው በድንበር ኮሚሽኑ ላይ ብቻ ነው። በድንበር ኮሚሽኑ ላይ ብቻ ለምን ሆነ ታዲያ? የአልጀርሱ ስምምነት ያቋቋማቸው ኮሚሽኖች 3 ናቸው። እነዚህም የድንበር ኮሚሽን፣ የጎሳ ኮሚሽንና የቅሬታ ኮሚሽን መሆናቸው ይታወቃል። የድንበር ኮሚሽን የአልጀርስ ስምምነት ተብሎ የሚጠራው ታህሳስ 1993 ዓ.ም ተመረተ ኢትዮጵያና ኤርትራ ከጦርነት በኋላ ያደረጉት ስምምነት ነው። ICG የተባለው የቀውስ ጉዳዮች ተንታኝ ተቋም እንደ አውሮፓውያን አቆጣጠር ሰኔ 2008 ባስነበበው ጽሑፍ የአልጀርስ ስምምነት ለሁለት መሰረታዊ ጉዳዮች ቅድሚያ የሰጠ ነበር። አንደኛው ተኩስ ማቆም ሲሆን፣ ሁለተኛው የድንበሩን ጉዳይ ለመፍታት የሚያስችሉ ስራዎችን ለመስራት ሁኔታውን ማመቻቸት ላይ እንደተመሰረተ ይገልጿል። በአልጀርስ ስምምነት አንቀጽ 4(2) መሰረት የሁለቱን አገራት ችግር ለመፍታት ተቋማት ተቋቋሙ። ከነዚህ ተቋማት አንዱ የድንበር ኮሚሽኑ ነው። የዚህ ኮሚሽን ስራም የግጭቱን መንስኤ በማጣራት የሁለቱን አገራት ድንበር በወረቀትም በመሬትም ላይ ማስመርና ችካል ማቆምን ያካትታል። መቀመጫውን በኔዘርላንድስ ሄግ ያደረገው ይህ ኮሚሽን ችሎታ አስችሎ በአምስት ገለልተኛ ዳኞች ፍርድ ሰጠ። ለፍርዱ መነሻ እንዲሆነውም የአልጀርስን ስምምነት አንቀጽ 4 ገቢራዊ ያደረገ። በዚህ መሰረትም የቅኝ ግዛት ውሎች በመዳኛነት አገለገሉ። ከዚህ ሁሉ ፍርድ መሃል ባድመ አለች። በእርግጥ ባለ 25 ገጹ የፍርድ ቤት ውሳኔ ባድመን ለኤርትራ አይልም። ይሁን እንጂ የቅኝ ግዛት ውሎችን መሰረት ተደርጎ በካርታ ላይ ሲሰመር ወይም ዲላሚኔት ሲደረግ ባድመ ለኤርትራ ተፈረደች። ይህ ፍርድ ይግባኝ የሌለውና ገዢ እንደሆነ በአልጀርስ የተፈራረመው የኢትዮጵያ መንግስት የተፈረደውን መሬት ለኤርትራ ለመስጠት ቅድመ ሁኔታ ደረደረ። ጸቡም እዚህ ጋር ተባባሰ። ከሁለት አስርታት በላይም ጸቡ ቀጠለ። በያዝነው ዓመት መስከረም ወር በጅዳ አዲስ ስምምነት እስኪፈረም ድረስ የዚህ ኮሚሽን ውሳኔ ተሰጥቷል። ያለምንም ቅድመ ሁኔታ ለመተግበር ሁለቱ አገራት ዳግም ተስማምተዋል። ጅዳም ከአልጀርስ የተሻገረ አንድ አንቀጽ አካተተች። ሌሎቹን ግን ተወቻቸው። የካሳ ኮሚሽንና የቅሬታ ኮሚሽን። ከአልጀርስ ስምምነት በኋላ የሁለቱን አገራት ግጭት ለመዳኘት ከተቋቋሙት ኮሚሽኖች መካከል የካሳና የቅሬታ ኮሚሽኖች ይጠቀሳሉ። የእነዚህ ኮሚሽኖች ዓላማ ካሳን መተመንና ቅሬታን ሰምቶ ውሳኔ መስጠት ነው። በዚህ መሰረትም ልክ እንደ ድንበር ኮሚሽኑ መቀመጫቸውን ሄግ አድርገው ውሳኔ አሳልፈዋል። ውሳኔውን ኢትዮጵያ ለካሳ ኮሚሽኑ ከአምስት ቢሊዮን ብር በላይ ጥያቄ አቀረበች። ለሰው ሕይወት መጥፋት፣ ለቆሰለው፣ ከድንበር አካባቢ ለተፈናቀለው ሕዝብ ሪፖርቱ እንደሚለው 350,000 ኢትዮጵያውያን ከድንበር አካባቢ ተፈናቅለዋል። በመንግስትና በሕዝብ ላይ ለደረሰው የሞራል ውድቀትም ዝርዝር የካሳ ጥያቄዎችን አቀረበች። ኤርትራም የበኩሏን ልካስ ይገባል ያለችውን አቅርባ አስደመጠች። በመጨረሻም ኮሚሽኑ ኢትዮጵያ ኤርትራን ከሞራል እስከ ሕይወት መጥፋት ለተራዘመው ጉዳት ካሳ መጠየቋን ተገቢ መሆኑን በመቀበል ነገር ግን እንደ ኤርትራ ያለን ድሃ ሕዝብ ይህን ያህል ገንዘብ ይክፈለኝ ብሎ መጠየቅ አመክንዮአዊ አይደለም አለ። ከዚያም በመቀሌው አይደር ትምህርት ቤት ለተገደሉና ለቆሰሉ ሕፃናትና አዋቂዎች፣ በድንበር ለተፈናቀሉ ዜጎች ወዘተ ለኢትዮጵያ ከወጪ ቀሪ 10 ሚሊዮን ዶላር ይከፈላት ተብሎ ተወሰነ። የካሳው ክፍያ ግን እስከ ዛሬ ድረስ ገቢ አልተደረገም። በታህሳስ 1993 በአልጀርስ የተደረገው ባለ 6 አንቀጽ ስምምነት ከላይ እንደተገለጸው ተኩስ ለማቆምና ግጭትን በዘላቂነት ለማስቀረት የሚያስችል ተቋምን መመስረት ዓላማው ያደረገ ነው። በዚህ መሰረት ከተቋቋሙት ኮሚሽኖች አንዱ የቅሬታ ኮሚሽን ነው። ኮሚሽኑ ካጣራቸው ጉዳዮች ማን ነው ወራሪ የሚለው ነው። በምስራቅ በማዕከልና በምዕራብ በኩል በተካሄዱት የጦርነቱ ቀጠናዎች ጸባጫሪ ሆኖ ውጊያ ቀድሞ የከፈተው ማን ነው የሚለውን መርምሮ ኤርትራ ጥፋተኛ መሆኗን አረጋግጧል። በተለይ በባድመ በኩል ቀድማ ውጊያ የከፈተችውና ወረራ የፈጸመችው ኤርትራ ናት ሲል ደምድሟል። የጅዳው ስምምነት የኢትዮጵያን ጥቅም አሳልፎ የሰጠ ነው የሚያስብለው አብይ ነጥብም ይህ ነው። ከአልጀርስ ስምምነት የተቀዳው ውል ለኤርትራ የሚመቸውንና የሚሆነውን ብቻ ያጣቀሰ ይመስላል። የድንበር ኮሚሽኑ ውሳኔ ኤርትራን ተጠቃሚ ቢያደርግም የቅሬታና የካሳ ኮሚሽኑ ውሳኔዎች ግን ለኢትዮጵያ የቆሙ ናቸው።
ይህንን ግን ጅዳ ላይ አዲስ ስምምነት የተፈራረሙት የኢትዮጵያ መሪዎች ሆን ብለው ይሁን ባለማወቅ አላካተቱም። ኢትዮጵያም በድጋሚ ጥቅሟን አሳልፋ የሰጠችበትን ስምምነት ተፈራርማ ዝምታን ከመረጠች ሶስተኛው ወር እየገባ ነው። በእነዚህ ከላይ በተጠቀሱት ስምምነቶች ዙሪያ ሐሳብ የሰጡት የካምብሪጅ ዩኒቨርሲቲ ፕሮፌሰሩ ጎይቶም ገብረ ልዑል ናቸው። እኚህ ምሁር ለአልጀዚራ እንደገለጹት እንደ አውሮፓውያን አቆጣጠር በ1993 አቶ መለስ ዜናዊና አቶ ኢሳያስ አፈወርቂ መሰረታዊ የሚባሉ ጉዳዮችን ትኩረት ባለመስጠታቸው ኋላ ላይ ለጸብ እንደዳረጋቸው በማስታወስ የአሁኑ የአብይና ኢሳያስ ስምምነትም መሰረት እንዲይዝ ጥንቃቄ ማድረግን መግባባት ወሳኝነት እንዳለው ሳይገልጹ አላለፉም። ከላይ የተዘረዘሩትን ጉዳዮችና ስምምነቶችን አይተው ብዙ ጥያቄዎችን የሚያነሱ ግለሰቦች አሉ። እነዚህ ግለሰቦች ጥያቄያቸው ደግሞ ኢትዮጵያን ይጎዳል የሚሉ እንዳለ ሁሉ ኤርትራንም ይጎዳል የሚሉ ግለሰቦች አልጠፉም። እኛም ለሁለቱም ሀገራት ሰላምና ፍቅርን በመመኘት ፕሮግራማችንን እዚህ ላይ እንቋጫለን።